ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የምሰራው ፈጢራ ነው። ፈጢራ በእንቁላልና ያለ እንቁላል እሰራለሁኝ። ቪዲዮዬን እስከ መጨረሻው ተከታተሉት። ሀሳብ አስተያየት ካላችሁም በኮሜንት ጻፉልኝ። ከወደዳችሁት ደግሞ ላይክ ማድረግ አትርሱ። እንዲሁም የቻናሌ ቤተሰብ ያልሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ
ውድ ተመልካቾቼ እንደተመለከታችሁት የሰራሁት ፈጢራ ይሄንን ይመስላል። በጣም ቀላል እና ጣፋጭ በማርና በእንቁላል የተሰራ ፈጢራ ነው። ለቁርሳችን በጣም የሚጣፍጥ አድርገን በቀላሉ መስራት እንችላለን። ስለተመለከታችሁኝ በጣም አመሰግናለሁኝ። ላይክ፣ ኮሜንት እና ሰብስክራይብ ማድረጋችሁን አትርሱ። መልካም ቀን ይሁንላችሁ። ቻው